مانو كازيش لي جاي متاو ستولد ستولد اراس بيت لاي سو سيولد يمي متا منفس عال ها منو نج منو نيه يصان يولدتشو سانج اين لج ستولد تايزالج هيدي ساغا زاغي ولاد لا ولير لاي يا ذات سبيريتو نو مادنس سبيريت كأني أقول أربعة دياماس. سمع؟ سوا. أنت سوا كم أعجبت بفيت؟ كسوا عارس لنا برسو. نقرأ لك؟ بزوال نقرأش نيوم. ها؟ بزوال نقرأش نيوم عند. تنش نقرأ قرأش؟ يدق اللي مبالي هنا بركة سوا. ياس تجرين على ترى لك؟ ها. أوكي. الناقن أنت؟ يعني النقر سما. إيوه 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 منفس. إيوه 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 منفس. يا أنت بتشارج يا أنا بتشارج لا يا سوني تونا يا ما نمد تونا الفلقم يا ما نمد كارونا تصب جاتل ما صب بدي تشارلم راسو أنت تدفع دعاقم مي مكرياتلو أوكي دعاقم مي مكريان دعاقم مكرا راسو أنت تدفع أهو أهون سلزي أنت سون ما صب بدي كارونا دمو سون مقدل متفلقم مقدل ما تفعل المتفلق ما تفعل اللي جوانا تفلقم بارونا تفلقم ما ناتون ما الفلقم ما ناتون إذا سبت نطلع أنا مفلقم نزل مفلقم أنا بتشا نفلق أنت بتشا أنا بتشا أوكي مهني إلى دبوس أبا شو نانسو شك زابر لجي يسوس يبارك she is free نتانج تنش ني عايزوش she is normal ياو أدر كمات غستو أين برونو تنش عايزوش بيسوس مبرتات ننكر الله ني قاند سالش عايزوش واو قدمو you have to catch fire تنش يدي ني دي ني إيه ليش منش نو توجولش أنا بتعامل مودوك إلى رقم مستي من الدنيا فترة رقم. Okay. أنا بتعامل مت على بجزي الله. سون رافو. أو. تتأيوا ليش بتاع؟ أو. لك سمعي. سوا دلتشم. سمعت على رنا؟ سوا عندنا. لا يولا يتدرجوا دقمت. يا ياس درجوا سوا سوا نفلقا. أنت نفلقي. إيه هو لا تسميت إنه مفرار رقبات. أنت تودي ليش دقمو تودي. كان تجار منور تفلقا ليش دقمو تفلقم.
ይሄን ተሐሳብ አንደኛው የሷ ወነተኛ ስሜት ነው አንደኛው እዛ የተደገመው ድግምት ሐሳብ ነው ስለዚህ አንተ አሁን በሷ ስሜት አደረረ ቀርብለህ ከሆነ ቀር ሊሊህ አይገባም ለምን እሷ ወነተኛዋ እሷ አይቻት ቻት አሁን ደውልልኝ ምን እንደሚሰማኝ አላቀም ምን መሆኔን እንኳን አላቀም የሆነ ድምጽ ሰሰማ ቀይሪር ያረጋኛል እሱ ስልኬን እንዴት ቤት አጋጣሚ እንደሚፈጠረውና አላቀም እንዳለ ሰለኔ የሚነግረው ነገር እንዳለና የሚሰማኝ ሲደውል ሁሉ ነገር ይለው አወጣል በቃ ሰላም ነው ማጣው ልክ ገና ስልኩን ስታነሽ የሱን ስልክ ገና ሳነሳ ማለት ነው እሱ ነው የሚያሰራሱ ያስጠነቅቃል በብዛት ልጅ ልጅ እንኳን ደወልኩ ቤተሰብ እንኳን ብዙማ እንደዛ ያቆም እሱ ግን ከአውቆ ነው ደውሎ እንኳን ደስ ያደሻል ምንሽ ናት እሷ አዛጋ የምታለቅሰው ናቲ ናቲ ወደ ቤት ይሄ የባለቤትሽ እናት ነይስቲ ማሚ አይዞሽ ተሰቃዩ ማሚ የባሏ እናት ናቸው ያለቀሱ ነው እዛች ጋር ነው ማሚ ታልቅሽ ማሚ አይዞሽ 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 እስቲ አሁን በምን አንድ ጥያቄ ልጠይቅ በምን እንደምትፈቱት ሰሞን የሆነ ሰው እናንተ ጋር መጥቶ ሳትፈልጉ የራሱ ለማድረግ ሲፈልግ የራሱ ካሎናችሁ ደግሞ እቤታችሁ እንዳላችሁ እብድ እንድትሆኑ ሰላም እንዳይኖራችሁ እብድ እንድትሆኑ ሌሊ ገላችሁ ሲፈልግ በቃ ይሄኮ ትልቅ ገመድ ያስገብቶ ቤት ውስጥ ይስባል እንደፈለገ ያረጋል ማለት ይሄንን የሚያስጥለው የእግዚአብሔር መለኮታዊ ኃይል ብቻ ነው አሜን ይሄ ነው አሁን የሆነው yes አሁን የሆነው ይሄ ነው እንኳን ደስ አለሽ አያገኙሽም ወልጄ ማይቲ ነው በሩነት የወልጄ ሳምንት ሳይሆነኝ እንደዚህ ወደ መጸዳጃ ቤት እየሄድኩ ያለ የሆነ ጥቁር ነገር ስመለስ በጣም ደንግጬ ነበርና ተኝቼ ለጻኗን ሲነጥቀኝ አየሁኝ ይሄ በጣም ጥቁር ነገር ነው የሆነ አልጋ ላይ መጥቶ ሲስበኝ ደንግጬ ተነሳሁ ከዛም በኋላ እንዳለ አልጋ ላይ ማሳለፋቸው ስቃዮች ነበሩ በቃ ከልጅቷ ጋርም ልጅቷን ያማታል ወደ ሐኪም ቤት ገና በስምንት ቀኗ ነው በአምስት ቀኗ ሐኪም ቤት እያመላለስኳት ያለሁት እስካሁን ድረስ ማለት ነው እና በህይወት ውስጥ ብዙ ስቃይ ነው ያሳለፍኩ አይዞሽ ስትመጣ እንዴት መጣች አይ ፈቅዳ ነው የመጣች ፈልጋ ነው የመጣች ልክ እዚህ ከመጣች በኋላ ነው መረበሽ የጀመረችው ትናንት ስልክ ደውላ ነበር እዚህ እናንተ ጋር መረበሽ የጀመረችው እዚህ ከተቀመጠች በኋላ ነው ከገባሽ በኋላ መረበሻ ጀመረች አልተስማማትም ደስ አላላትም አረ ነገራችን ይፈታል ዛን ይሄድ አልኳት ማን ያለድም አለች ስትለኝ ባክሽ የባሏ እናት ነች አጨብጭቡላት ለባሏ እናት ምስኪን እናት ነች ትዳራቸውን ትፈልጋለሽ ሰላማቸውን ትፈልጋለሽ ፈልጋለሁ እነሱ ያሳስብሻል ወዳታለሁ በጣም ኢየሱስ ክርስቶስ ዛሬ የልጆችሽን ትዳር ፈወሰ አሜን ጅና ግን ጅና አሁን ማሚን ቀፊያት እሱን ቀፊው ልጅሽን ሳሚ ዋው አላውቅም ካንተ በልዬ ለኔ በቃኝ አልፈልግም ሌላ በህልውና መገኘት ውስመለኝ የኑሮ ለመመር ነው መዘመሬ ተደስቻለሁ በቀይ ተደስቻለሁ ሰበብ ፈልጌ ፈላለኝ አመልክሃለሁ ተደስቻለሁ በቃ ተደስቻለሁ ባደራረጌ የኔ ወዳ አጥቴም ጅማቴም ስሜቴም ነፍስና ቁርጭምጭሚቶቼ በአንድ ላይ ለከብረ ይባረ ለተፈጠሩበት አላማ ሳይጎሎ አሜን ወንድሜ is beyond his control ማለት እሱ ኮንትሮል ማድረግ መቋቋም ከመችለው አቅም ውጪ ነው ምክንያቱም ያለ ፍቃዱ ሚስቱን የሆነ ቦታ ሆኖ የሆነ ሰው ኮንትሮል ያረጋታል ትዳሩ ኦልሞስት ተረብሽዋል የቤት ራስ ግን እሱ ነው ምን ያደርገዋል witness yellem wugyaw menfesawi no ihe saw makkabat allebet amen ihe saw siqabba amen egziaber siqabba
ውጊያው መስመር ይዛል አሜን በቃ መፍቴው አንድ ነው አሜን አሜን ለምን ካላችሁ የቤት ራስ ነው ምን ያርግ ምስቱን ዝም ብሎ ማየት ብቻ ምትለውን ይሰማል ሂድ ስትለው ይዳል ዞር በል ስትለው ስታጣጥለው እሱ አይደለችም ማትለው ነገር የለም ልጁ በመከራው ውስጥ ነው ያለው አሜን ዛሬ ግን እግዚአብሔር አምላክ ምስቱን ፈቷል እሱ ደግሞ ይቀበዋል አሜን አባ Jesus يقبل يسوع ساي تدسچال هني تدسچال سبب فلكي فلالك عملك حاله يسوع تدسچال فكاس تدسچال ترجمة نانسي قنقر እየሳቃችሁ ይሉ አሜን ነጻነሽ አሜን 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 ጌታና መስክኝ በኢየሱስ ስም ምንም ነገር አይነካቸው አሜን ሂጂ ደስ ይያለሽ ምንድነው ሃይማኖት አንተ አንቺ ፕሮቴስታንት ነኝ አንቺስ አንቺስ ኦርቶዶክስ ነኝ አንቺስ በጌታ ነኝ በጌታነሽ በጌታ ነሽ እሷስ ፕሮቴስታንት እሷ በጌታ አይደለችም በፊትም ታቀ ነበር አይ አይደለችም ከመጀመሪያውም እያወኩኝ ነው ወደኔ እያወኩ ነው ያስገባሃት ኢንጂነር ኢየሱስ ክርስቶስ ነው አሁን የፈታሽ ከዚህ ጉድ ያወጣሽ ጌታን ትቀበያለሽ ወይስ እንደገና ያ ሰው እንደ ዳማ እንደ እንትን ይጫወትብሽ ምርጫው ያንቺ ነው ምንድን ነው የምትፈልጊው እሱ እንድጫወትሽ ባያስፈልግ ስለዚህ የሚሻለው ማን ነው ጌታ ነው ማን ነው ስምሽ አይናለም አይናለም ኢየሱስ ክርስቶስ እጁን ዘርግቶ እየጠበቀሽ ነው አሜን አሁን ጌታን ካንቺ ኋላ ያለው አሜን አለሽ ምንጭ አሜን ወደ ህይወትሽ ጌታ ለሰይ በደቆቃለሁ ለሴቷ እውነት ማን ነው ስምህ ነይ ማሚ ማን ነው ስምህ አሃሃሃ ስም አጣሙ ነው በቃችን ብላቴና ዛሬ አኖይንቲንግ ኦይል አለ ለጌታ መስጠት ያስፈልጋቸዋል ለጌታ መስጠት ፈልጋሉ አለች እሷ ራሷ አገባት ከዛሬ ጀምሮ በኢየሱስ ክርስቶስ ስም እቺ ብላቴና ስሟ ቤቴል ነው ቤቴል ሀብታሙ አሜን ቤቴል ማለት የእግዚአብሔር ደጅ ማለት ነው አሜን ለእግዚአብሔር ሰጠናል አሜን ቤቴልን ውሰጂ አሜን ሃሌሉያ የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጅማ ድልድይ አካባቢ ያገኛል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች አድራሻ አዲስ አበባ ሳሪሳቦ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች አራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደሉን ይሰፈር አባ ዮሐንስ ትምርት ቤት ወረድ ብሎ አብዱራሂም ጋራጃ ጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አኖይንቲንግ ቲቪ